በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት ከምዕራፍ 126 እስከ 150 እንደ እግዚአብሔር ፈቃድ እናነባለን። መዝሙረ ዳዊት 126 የማዕረግ መዝሙር። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል። በማለዳ መንግሥታችሁ ከንቱ ነው። ለወዳጆቻችሁ እንቅልፍ በሰጠ ጊዜ እናንተ የመከራ እንጀራን የምትበሉ ከተቀመጣችሁበት ተነሱ። እነሆ ልጆች የእግዚአብሔር ስጦቶች ናቸው፣ የሆድን ፍሬ የእርሱ ዋጋ ነው። በኃይል እጁ እንዳሉ ፈላጻዎች የጎልማሳነት ልጆች እንዲሁ ናቸው። ከእርሱ ዘንድ ምኞትን የሚፈጽም ብፁዕ ነው። ጠላቶቹንም በአደባባይ በተናገረ ጊዜ እርሱ አያፍርም። መዝሙረ ዳዊት 127 የማዕረግ መዝሙር። እግዚአብሔርን የምትፈሩ ሁሉ በመንገዳቸው የሚሄዱ ምስጉን ናቸው። የድካማቸው ፍሬ ትመግባለህ፣ ምስጉን ነህ፣ መልካምም ይሆንላቸዋል። ሚስትህ በቤት እልፍኝ ውስጥ እንደሚያፈራ ወይን ናት። ልጆችን በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረክ። እግዚአብሔር ከጽዮን ይባረከ። በሕይወት ዘመንህ ሁሉ የኢየሩሳሌም መልካምነቷን ታያለህ፣ የልጆችንም ልጆች ታያለህ። በእስራኤል ላይም ሰላም ይሆናል። አሜን። መዝሙረ ዳዊት 128 የማዕረግ መዝሙር። እስራኤል ከትንሽነቴ ጀምሮ ብዙ ጊዜ ተሰለፈብኝ። ኃይል ከትንሽነት ጀምሮ ብዙ ጊዜ ተሰለፈብኝ፣ ነገር ግን አላሸነፉኝም። ኃጢአተኞች በጀርባዬ ላይ መቱኝ፣ ኃጢአታቸውም አስረዘሟት። እግዚአብሔር ጻድቅ ነው፣ የኃጢአተኞችን አንገቶቻቸውን ቆረጠ። ጽዮንን የሚጠለው ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ። በሰገነት ላይ እንደ በቀለ ሥር ሳይነቀል እንደሚደርቅ ለጸዳውም እጁን ነዶዎችን ለሚሰበስብ እንቅፋት እንደማይሞላ ይሁን። በመንገዱም የሚያልፍ የእግዚአብሔር በረከት በእናንተ ላይ ይሁን። በእግዚአብሔር ስም እንመርቃችኋለን አይሉም። መዝሙረ ዳዊት 129 የማዕረግ መዝሙር። አቤቱ አንተን ከጥልቅ ጠራሁ። አቤቱ ድምፄን ስማ፣ ጆሮህም የልመናዬን ቃል የሚያዳምጥ ይሁን። አቤቱ ኀጥኣንን ብትጠባበቅ አቤቱ ማን ይቆማል? ይቅርታ ካንተ ዘንድ ነውና። አቤቱ ስለ ስምህ ተስፋ አደርግሁን። ነፍሴ በሕግህ ታገሰች። ከማለዳ ሰዓት ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታመነች። ከእግዚአብሔር ዘንድ ምሕረት በእርሱ ዘንድ ብዙ ነውና እስራኤልን በእግዚአብሔር ይታመናል፣ እርሱም እስራኤልን ከኃጢአት ሁሉ ያድነዋል። መዝሙረ ዳዊት 130 የዳዊት የማዕረግ መዝሙር። አቤቱ ልቤ አይታበይብኝ፣ ዓይኖችም ከፍ ከፍ አይበሉብኝ። ከትላልቆች ጋር ከኔ የሚበልጡ ከሚከበሩ ጋር ሄድኩኝ። ነፍሴን አሳረፍኳት፣ የእናቱን ጡት እንዳስታዋት ዝም አሰኘዋት። ነፍሴ እናቱን ጡት እንዳስታወት በእኔ ውስጥ ናት። ከዛሬ ጀምሮ እስከ ዘላለም እስራኤል በእግዚአብሔር ይታመን። መዝሙረ ዳዊት 131 የማዕረግ መዝሙር። አቤቱ ዳዊትን ገነቱንም ሁሉ አስብ። ለእግዚአብሔር እንደማለ ለያዕቆብ አምላክም እንደተሳለ በእውነቱ ወደ ቤቱ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣሁም። ለዓይኖቼም ምኝታን ለሽፋፍቶቼም እንቅልፍ ለጉንጮቼም ዕረፍትን አልሰጥም። እግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ ብሎ እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው። ወደ ማደሪያዎችም እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። አቤቱ ወደ ዕረፍትህ ተነሣ፣ አንተን የመቅደስህም ታቦት። ካህንህን ጽድቅንም ይልበሱ፣ ቅዱሳንህንም ደስ ይበላቸው። ስለ ዳዊት ስለ ባሪያህ የቀባኸው ሰው ፊት አትመልስ። እግዚአብሔር ለዳዊት በእውነት ማለ፣ አይጸጸትም። እንዲህ ብሎ ከሆዴ ፍሬ በዙፋንህ ላይ አስቀምጣለሁ፣ ለልጅህም ኪዳኔን ይህንንም የማስተምራቸው ምስክሬን ይጠብቁ። ልጆቹ ደግሞ በዙፋንህ ላይ ለዘላለም ይቀመጣሉ።
እግዚአብሔርም ጽዮንን መርጧልና ማደሪያዋም ትሆነው ዘንድ ወዷልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት፣ መርጫታለሁ፣ በዚህች አድራለሁ። አሮጊቶች እጅግ እባርካለሁ፣ ደካሞችንም እንጀራ አጠግባለሁ። ካህናቱንም ደህንነት አለብሳቸዋለሁ፣ ቅዱሳኖቹንም እጅግ ደስ ይላቸዋል። በዚያ በዳዊት ቀንድን አበቅላለሁ፣ ለቀባሁትም ሰው መብራትን አዘጋጃለሁ። ጠላቶችም እፍረትን አለብሳቸዋለሁ፣ በእርሱ ግን ቅድስናዬ ያብባል። አሜን። መዝሙረ ዳዊት 132 የዳዊት የማዕረግ መዝሙር። ወንድሞች በኅብረት ቢቀመጡ እንሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢምም በልብሱ ማደሪያ እንደሚወርድ ሽቶ ነው። በጽዮን ተራሮች እንደሚወርዱ እንደ አርሞንያም ጥል ነው። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟል። መዝሙረ ዳዊት 133 የማዕረግ መዝሙር። እነሆ እግዚአብሔርን ባረኩ፣ በአምላካችን ቤት አደባባዮች የምትቆሙ እናንተ የእግዚአብሔር ባሪያዎች ሁላችሁ፣ በሌሊት በቤተ መቅደሱ ውስጥ እጆቻችሁን አንሱ፣ እግዚአብሔርንም ባርኩ። ሰማይና ምድር የሠራ እግዚአብሔር ከጽዮን ይባርክ። አሜን። መዝሙረ ዳዊት 135 ሃሌሉያ። የእግዚአብሔር ስም አመስግኑ፣ እናንተ የእግዚአብሔር ባሪያዎች ሆይ አመስግኑት። በእግዚአብሔር ቤት ውስጥ በአምላካችን ቤት አደባባዮች የምትቆሙ እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ ለስሙ ዘምሩ፣ መልካም ነውና። እግዚአብሔር ያዕቆብን ለራሱ እስራኤልንም ለመዝገቡ መርጧልና። እግዚአብሔር ታላቅ እንደሆነ ጌታችንም ከአምላካችን ሁሉ እንደሚበልጥ አውቄአለሁና። እግዚአብሔር ታላቅ እንደሆነ ጌታችንም ከአምልኮት ሁሉ እንደሚበልጥ አውቄአለሁና። በሰማይና በምድር በባሕርና በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ። ከምድር ዳር ደመናትን ያወጣል፣ በዝናብ ጊዜ መብረቅን አደረገ። ነፋሳትን ከመዝገባቱ ያወጣል። የግብፅን በኩር ሁሉ ከሰው ጀምሮ እስከ እንስሳ ድረስ መታ። ግብፅ ሆይ በመካከልሽ በፈርዖን ባሪያ ሁሉ ላይ ተአምራትን ድንቅን ሰደደ። ብዙ አሕዛብንም መታ፣ ብርቶችም ነገሥታት ገደለ። የአሞራውያን ንጉሥ ሲሆን የባሶን ንጉሥ አገን የከነዓን መንግሥታት ሁሉ ገደለ። ምድራቸውንም ርስት አድርጎ ለእስራኤል ሕዝብ ርስት ሰጠ። አቤቱ ስምህ ለዘላለም ነው፣ ዝክርህም ለልጅ ልጅ ነው። እግዚአብሔር ለሕዝቡ ይፈርዳልና ባሪያዎቹንም ይረዳልና። የአሕዛብ ጣዖታት የብርና የወርቅ የሰው እጅ ሥራ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እስትንፋስም ባፋቸው የለም። የሚሠራቸው ሁሉ የሚታመኑባቸው ሁሉ እንደ እነርሱ ይሁኑ። የእስራኤል ቤት ሆይ እግዚአብሔርን ባርኩ። የአሮን ቤት ሆይ እግዚአብሔርን ባርኩት። የሉይ ቤት ሆይ እግዚአብሔርን ባርኩት። እግዚአብሔርን የምትፈሩ ሆይ እግዚአብሔርን ባርኩ። በእስራኤልም በኢየሩሳሌም የሚያድር እግዚአብሔር ከጽዮን የተባረከ ነው። ሃሌሉያ አሜን። መዝሙረ ዳዊት 135 እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። የአምልኮትን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ፣ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላላቅ ታምራትን ያደረገ ምሕረቱ ለዘላለም ናትና። ሰማያትን በብልሃት የሠራ ምሕረቱ ለዘላለም ነውና። ምድርን በውኃ ላይ ያጸና ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃን የሠራ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ናትና። ለጨረቃና ለከዋክብት ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና። ከበኩራቸው ጋር ግብፅን የመታ ምሕረቱ ለዘላለም ነውና። እስራኤልም ከመካከላቸው ያወጣ ምሕረቱ ለዘላለም ነውና። በጸናች እጅ በተዘረጋች ክንድ ምሕረቱ ለዘላለም ነውና። ቀይ ባሕርን በየክፍሉ የከፈለ ምሕረቱ ለዘላለም ነውና። የእስራኤልን በመካከል ያሳለፈ ምሕረቱ ለዘላለም ነውና። ፈርዖንንና ሰራዊቱን በቀይ ባሕር የጣለ ምሕረቱ ለዘላለም ነውና። ሕዝብን በምድር በዳ የመራ ምሕረቱ ለዘላለም ነውና። ታላላቅ ነገሥታትን የመታ ምሕረቱ ለዘላለም ነውና።
ብርቶችን ነገሥታት የገደለ ምሕረቱ ለዘላለም ነውና። የአሞራውያን ንጉሥ ሲሆንን ምሕረቱ ለዘላለም ነውና። የባሳን ንጉሥ ዐገውን ምሕረቱ ለዘላለም ነውና። ሕዝባቸውን ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና። ለባሪያው ለእስራኤል ርስት ምሕረቱ ለዘላለም ነውና። እኛም በመዋረዳችን አስቦናልና ምሕረቱ ለዘላለም ናትና። ከጠላቶች እጅ አድኖናል ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑ ምሕረቱ ለዘላለም ነውና። መዝሙረ ዳዊት 136 በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንንም ባሰብናት ጊዜ አለቀስ። በአህያ ዛፎች ላይ መሰንቆዎችን ሰቀን። የማረኩን በዚያ ዝማሬን ቃል ፈለጉብን። የወሰዱንም የጽዮን ዝማሬ ዘምሩልን አሉ። እግዚአብሔር ዝማሬ በባዕድም ምድር እንዴት እንዘምራለን? ኢየሩሳሌም ሆይ በረሳሽ ቀኜ ትርሳኝ። ባላስብሽ ምላሴ በጉሮሮ ይጣበቅ ከደስታሽ ሁሉ በላይ ኢየሩሳሌም ባልወድ በኢየሩሳሌም ቀን የኤዶማን ልጆች አስቡ። እነሆ መሠረቷ ድረስ አፈረሱ ያሏትን አንተ አዋርድ የባቢሎን ልጅ ሆይ ስለተበቀልሽኝ የሚበቀለሽ የተመሰገነ ይሁን። ሕፃንሽን ይዞ በዓለት ላይ የሚጠፈጥፋቸው የተመሰገነ ይሁን። አሜን። መዝሙረ ዳዊት 137 የዳዊት መዝሙር። አቤቱ በፍጹም ልቤ አመሰግንሃለሁ፣ የአፌ ነገር ሰምተሃልና በመላእክትም ፊት እዘምራለሁ። ወደ ቅድስና መቅደስ እሰግዳለሁ። ስለ ምሕረትህና ስለ እውነትህ ስምህን አመሰግናለሁ። በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርጌያለሁና። በጠራው ቀንም በፍጥነት አድምጠኝ፣ ነፍሴም በኃይል በብዙ አጽናት። አቤቱ የምድር ነገሥታት ሁሉ ያመሰግኑሃል፣ የአፍህንም ቃል ሁሉ ሰምተዋልና። የእግዚአብሔር መንገድ ይዘምሩ፣ የእግዚአብሔርንም ክብር ታላቅ ነውና። እግዚአብሔር ከፍ ያለ ነውና ወደ ችግረኞችም ይመለከታልና። ትዕቢተኞችም ከሩቅ ያውቃል። በመከራ መካከል እንኳ ብሄድ አንተ ሕያው ታደርገኛለህ። በጠላቶቼ ቁጣ ላይ እጆችህን ትዘረጋለህ፣ ቀኝህም ታድነኛለች። እግዚአብሔር ብድራትን ይመልሳል። አቤቱ ምሕረት ለዘላለም ነው። አቤቱ የእጆች ሥራ ችላ አትበል። አሜን። መዝሙረ ዳዊት 138 ለመዘምራን አለቃ የዳዊት መዝሙር። አቤቱ መረመርከኝ አወቅከኝም። አንተ መቀመጤንና መነሳቴን አወቅ። አሳቤን ሁሉ ከሩቅ አስተዋል። ፍለጋዬን ዕረፍቴንም አንተ መረመርክ። መንገዶች ሁሉ ቀደምህ አወቅ። የዓመፅ ቃል በአንደበቴ እንደሌለ አቤቱ አንተ ነው የቀደመውን የኋላውን አወቅ። አንተ ፈጥረኸኛል፣ እጅህም በላይ አደረገ። እውቀትህ ከኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልቻልኩም። ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለ፣ ወደ ሲኦልም ብወርድ በዚያ አለ። እንደ ነስር የንጋት ክንፍን ብወስድ እስከ ባሕር መጨረሻ በዚያ እጅግ ትመረኛለህ፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለህ ብል ሌሊትም ዙሪያው ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማውም እንዲሁ ብርሃኑ ነው። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛልና። ግሩምና ድንቅ ሁኜ ተፈጥሬአለሁና አመሰግንሃለሁ። ሥራ ድንቅ ነው፣ ነፍሴም እጅግ ታውቃለች። እኔ በስውር በተሠራው ጊዜ አካሌም በምድር ታች በተሠራ ጊዜ አጥንቶቼ ካንተ አልተሰወሩም። ያልተሠራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖች ሁሉ አንድስ እንኳ ሳይኖር በመጽሐፍ ተጽፏል። አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው። ቁጥራቸውም እንደምን በዛ! በቁጥራቸው ከአሸዋ ይልቅ ይበዛሉ። ተነሱም፣ እኔም ገና ከእናንተ ጋር ነኝ። አቤቱ አንተ ኃጢአተኞች የምትገል ከሆነስ የደም ሰዎች ሆይ ከእኔ ፈቀቅ በሉ። በክፋት ይናገሩሃልና ጠላቶችም በከንቱ ያምፁብሃል። አቤቱ የሚጠሉህን እኔ የጠላሁ አይደለሁምን? ስለ ጠላቶችም አልተሰቀቅሁምን?
ፍጹም ጥል ጠላው ጠላቶቼ ሆኑ። አቤቱ መርምረኝ ልቤንም እወቅ፣ ፈትነኝ መንገዴንም እወቅ። በደልም በእኔ ውስጥ ብታገኝ እይ፣ የዘላለም መንገድ ምራኝ። አሜን። መዝሙረ ዳዊት 139 ለመዘምራን አለቃ የዳዊት መዝሙር። አቤቱ ከክፉ ሰው አድነኝ፣ በልባቸውም ክፉ ካሰቡ ከአመፀኞች ሰው ጠብቀኝ። ቀኑን ሁሉ ለሰልፍ ይከማቻሉ፣ ምላሳቸው እንደ እባብ ሳለ ከከንፈራቸው በታች የእፍኝ መርዝ ነው። አቤቱ ከኃጢአተኞች እጅ ጠብቀኝ፣ እርምጃቸውንም ሊያሰናክሉ ከመከሩ ከአመፀኞች አድነኝ። ትዕቢተኞች ወጥመድን ሰበሩብኝ፣ ለእግሮችም የወጥመድ ገመድ ዘረጉ፣ በመንገድም እንቅፋትን አኖሩ። አምላኬንም አንተ አምላኬ ነህ፣ የልመናዬንም ቃል አቤቱ አድምጥ አልኩኝ። አቤቱ ጌታዬ መድኃኒቴ ጉልበት፣ በሰልፍ ቀን ራሴን ሸፈንኩ። አቤቱ ምኞቴ የተነሳ ለኃጢአተኞች አትስጠኝ፣ በላይ የተማከሩ እንዳይጎዳዱ አትተውኝ። የሚከቡኝ ራስ የከንፈራቸው ክፋት ይክደናቸው፣ የእሳት ፍምን በላያቸው ይውደቅ። እንዳይነሱም ወደ እሳት ወደ ማዕበሉ ይጣሉ። ተናጋሪ ሰው በምድር ውስጥ አይጸናም፣ አመፀኛ ሰውም ክፋት በጥፋት ይፈልገዋል። እግዚአብሔር ለድሃ ዳኝነት ለችግረኞችን ፍርድን እንዲያደርግ አወቅኩኝ። ጻድቃንም በውኑ ስምህ ያመሰግናሉ፣ ቀኖቹም በፊትህ ይኖራሉ። መዝሙረ ዳዊት 140 የዳዊት መዝሙር። አቤቱ ወደ አንተ ጮኽኩኝ ስማኝ፣ ወደ አንተ ጮኽኩኝ የልመናዬን ቃል አድምጥ። ጸሎቴን በፊትህ እንደ ዕጣን ተቀበለኝ፣ እጅ መንሳቴንም እንደ ሰርክ መሥዋዕት ትሁነኝ። አቤቱ በአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ። ልቤን ወደ ክፉ ነገር አትመልሰው፣ አመፅን ከሚያደርጉ ሰዎች ጋር ለኃጢአት ምክንያት እንዳልሰት ከምርጦችም ጋር አልተባበር። ጻድቅ በምሕረቱ ይገሥጸኝ ይዘልፈኝም፣ የኃጢአን ዘይት ግን በራሴ አይቀባ። ጸሎቴ ገና በክፋታቸው ላይ ነውና። ኃይለኛ በዓለት አጠገብ ተጣለ፣ ጣፋጭ ናትና ቃልን ይሰማል። በምድር ላይም እንደተሰነጠቀ እንደ መሬት ጓል እንዲሁ አጥንቶቼ በሲኦል ተበተኑ። አቤቱ ጌታ ምኞቴ ወደ አንተ ናቸውና በአንተ ታመነው፣ ነፍሴን አታውጣት። ከሰወሩብኝ ወጥመድ አመፅንም ከሚያደርጉ ሰዎች እንቅፋት ጠብቀኝ። እኔ ብቸኛና እስካልፍ ድረስም ኃጢአተኞች በወጥመዳቸው ይውደቁ። አሜን። መዝሙረ ዳዊት 141 ጸሎት በዋሻ በነበረበት ጊዜ የዳዊት ትምህርት። በቃሌ ወደ እግዚአብሔር ጮኽኩኝ፣ በቃሌ ወደ እግዚአብሔር ለመንኩ። ልመናዬን በፊቱ አፈሰስኩ፣ መከራዬንም በፊቱ እናገራለሁ። ነፍሴ በውስጡ ባለቀች ጊዜ መንገድን አወቅሁ። በምሄድባትም በዚች መንገድ ወጥመድን ሰወሩብኝ። ወደ ቀኝ ተመለከትኩ አየሁ፣ የሚያውቀኝም አጣሁ። መሸሸጊያም የለኝም፣ ስለ ነፍሴም የሚመራመር የለም። ወደ አንተ ጮኽኩኝ፣ አንተ ተስፋዬ ነህ። በሕያው ምድር አንተ እድል ፈንታዬ ነህ አልኩኝ። እንድትቸገር ተቸግሬአለሁና እንደ ልመናዬ አድምጥ። በርትተውብኛልና ከሚያሳድዱኝ አድነኝ። አቤቱ ስምህን አመሰግን ዘንድ ነፍሴ ከሕያው አውጣት። ዋጋህን እስክትሰጠኝ ድረስ ጻድቃን እኔን ይጠብቃሉ። መዝሙረ ዳዊት 142 ልጁ ባሳደደው ጊዜ ዳዊት መዝሙር። አቤቱ ጸሎቴን ስማ፣ በእውነትህም ልመናዬን አድምጥ፣ በጽድቅህም መልሰኝ። ሕያው ሁሉ በፊትህ ጻድቅ አይደለምና ከባሪያህ ጋርም ወደ ፍርድ አትግባ። ጠላት ነፍሴን አሳዷልና ሕይወቴንም በምድር ውስጥ አጐሳቁሏታል። ቀድሞ እንደሞተ ሰው በጨለማ ኑሮኛል። ነፍሴ በውስጤ ያለቀችብኝ፣ ልቤም በውስጤ ደነገጠ። የቀደመውን ዘመን አሰብኩ፣ ሥራህንም ሁሉ አሰላሰልኩ። የእጅህንም ሥራ ተመለከትኩ። እጆቼን ወደ አንተ ዘረጋው፣ ነፍሴም እንደ ምድር በዳ አንተን ተጠማች። አቤቱ ፈጥነ ስማኝ፣ ነፍሴንም አልቃለች። ፊትህን ከኔ አትመልስ፣ ወደ ጉጉትም እንደሚወርዱ አልሆን። አንተን ታምኛለሁና በማለዳ ምሕረትን አሰማኝ። አቤቱ ነፍሴን ወደ አንተ አንስቻለሁና
የሚሄድበትንም መንገድ አስታውቀኝ። አቤቱ ወደ አንተ ተማጽኛለሁና ከጠላቶች አድነኝ። አንተ አምላኬ ነህና ፈቃዴ ለማድረግ አስተምረኝ። ቅዱስ መንፈስህን በጽድቅ ምድር ይምራኝ። አቤቱ ስለ ስምህ ሕያው አድርገኝ። በጽድቅህም ነፍሴን ከመከራ አውጣት። በምሕረትህ ጠላቶቼን ደምስሳቸው። እኔ ባሪያ ነኝና ነፍሴን ከሚያስጨንቁ ሁሉ አጥፋቸው። መዝሙረ ዳዊት 143 ስለ ጎልያድ የዳዊት መዝሙር። እግዚአብሔር አምላኬ ይባረክ። ለእጆቼ ሰልፍን ለጣቶችም ዘመቻን የሚያስተምር መሐሪና መሸሸጊያዬ መጠጊያዬና መድኃኒቴ ረዳቴና መተማመኛዬ ሕዝቤንም ከኔ በታች የሚያስገዛልኝ። አቤቱ እርሱን ታውቅ ዘንድ ሰው ምንድን ነው? ታስብለት ዘንድስ የሰው ልጅ ምንድን ነው? ሰው ከንቱ ነው ይመስላል፣ ዘመኑ እንደ ጥል ያልፋል። አቤቱ ሰማዮች ዝቅ ዝቅ አደረጋቸው፣ ወርደውም ተራሮች እንዳሳቸው። ጢስም መብረቆችን ብልጭ አደረጋቸው። በተናቸውም፣ ፈላጻዎች ላካቸው፣ አስደነገጣቸውም። እጆች በአርያም ላይ አድናቸው፣ ከብዙ ውሃዎች አፋቸውም ምናምን ከሚናገሩ ቀኝም የሐሰት ቀኝ ከሆነ ከባዕዳ ልጆች እጅ አስጥለኝ። አቤቱ አዲስ ቅኔ እቀኛለሁ፣ 10 አውታር ባለው በገና ዘምራለሁ። ለነገሥታት መድኃኒት የሚሰጥ ባሪያውን ዳዊትን ከክፉ ሰይፍ የሚያድነው እርሱ ነው። አድነኝ። አፋቸውም ምናምን ከሚናገሩ ቀኛቸውም የኃጢአን ቀኝ ከሆኑ ከባዕድ ልጆች እጅ አስጥለኝ። ልጆቻቸው በጉልምስነታቸው እንደ አዲስ አትክልት የሆኑ ሴቶች ልጆችን እንደ እልፍኝ ያማሩ ጌጥን ዕቃ ቤቶቻቸውን የተሞሉ በዓይኑንም ዕቃ የሚሰጡ በጎቻቸውን ብዙ የሚወዱ በማሳመሪያቸውም የሚበዙ ላሞችም የሚሰቡ ቅጥራቸውን መፈረሻና መውጫ የሌለው በአደባባዮቹ ዋይታ የለም። እንደዚህ የሚሆን ሕዝብ የተመሰገነ ነው። እግዚአብሔር አምላክ የሆነ ሕዝብ ምስጉን ነው። አሜን። መዝሙረ ዳዊት 144 የዳዊት የምስጋና መዝሙር። አምላኬ ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ስምህንም ለዘላለም አመሰግናለሁ አከብርሃለሁ። በየቀኑ ሁሉ ባርክሃለሁ፣ ስምህንም ለዘላለም ዓለም አመሰግናለሁ። እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው። በታላቅነቱ ፍጻሜ የለውም። ትውልድ ትውልድ ሠራ ያመሰግኑሃል፣ ኃይልህንም ያወራሉ። የቅድስና ግርማ ክብር ይናገራሉ፣ ተአምራትህንም ይናገራሉ። የግርማህንም ኃይል ይናገራሉ፣ ታላቅነትህንም ይናገራሉ። ብርታትህንም ይናገራሉ። የቸርነትህን ብዛት መታሰቢያ ያወጣሉ፣ በጽድቅህም ሐሴትን ያደርጋሉ። እግዚአብሔር ሩሩህና መሐሪ ነው፣ ከቁጣው የራቀ ምሕረቱ ብዙ ነው። እግዚአብሔር ለሚታገሱ ቸር ነው፣ ምሕረቱን በሥራው ሁሉ ላይ ነው። አቤቱ ሥራ ሁሉ ያመሰግኑሃል፣ ቅዱሳንም ይባርኩሃል። የመንግሥትህን ክብር ይናገራሉ፣ ኃይልህንም ይነጋገራሉ። ለሰው ልጆች ኃይልን የመንግሥትህንም ግርማ ክብር ያስታውቁ ዘንድ መንግሥትህ የዘላለም መንግሥት ናት፣ ግዛትህም ለልጅ ልጅ ነው። እግዚአብሔር በቃሎቹ የታመነ ነው፣ በሠራውም ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል፣ የወደቁትንም ያነሳቸዋል። የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በጊዜው ትሰጣቸዋለህ። አንተ እጅህን ትከፍታለህ፣ ሕይወትም ላለው ሁሉ መልካም ታደርጋለህ። እግዚአብሔር በመንገድ ሁሉ ጻድቅ ነው፣ በሥራውም ሁሉ ቸር ነው። እግዚአብሔር ለሚፈሩት ሁሉ በእውነት ለሚፈሩት ሁሉ ቅርብ ነው። ለሚፈሩት ምኞታቸውን ያደርጋል፣ ልባቸውንም ይሰማል፣ ያድናቸዋል። እግዚአብሔር የሚወዱ ሁሉ ይጠብቃል፣ ኃጢአተኞች ሁሉ ይጠፋሉ። አፉ የእግዚአብሔርን ምስጋና ይናገራል፣ ሥጋውም ሁሉ ለዘላለም ዓለም የተቀደሱ ስሙን ይባርኩ። አሜን። መዝሙረ ዳዊት 145 የሐጌና የዘካርያስ መዝሙር። ሃሌሉያ! ነፍሴ ሆይ እግዚአብሔርን አመስግኚ። በሕይወት እግዚአብሔርን አመስግኑ። በምኖርበትም ዘመን ሁሉ በአምላክ እዘምራለሁ። ማዳን በማይቻለው በሰው ልጆች በአለቃዎች አትተማመኑ። ነፍሱ ትወጣለች፣ ወደ መሬትም ትመለሳለች።
ያን ጊዜ ምክሩ ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆነ ተስፋውን በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። እርሱም ሰማይና ምድርን ባሕርንም በእርሱ ያለውን ሁሉ ፈጠረ። እውነት ለዘላለም የሚጠብቅ በተበደሉት የሚፈርድ ለተራቡት ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳል። እግዚአብሔር ስደተኞችን ይጠብቃል። ድሀ አደጎችን ባልቴቶችን ይቀበላል። የኃጢአተኞችን መንገድ ያጠፋል። እግዚአብሔር ለዘላለም ይነግሣል። ጽዮን ሆይ አምላክሽ ለልጅ ልጅ ነው። ሃሌሉያ አሜን። መዝሙረ ዳዊት 146 የሐጌና የዘካርያስ መዝሙር። እግዚአብሔርን አመስግኑ፣ መዝሙር መልካም ነውና ለአምላካችን ምስጋና ያማረ ነው። እግዚአብሔር ኢየሩሳሌም ይሠራል፣ ከእስራኤልም የተበተኑትን ይሰበስባል። ልባቸው የቈሰለውን ይፈውሳል፣ ሕመማቸውንም ይጠግናል። የከዋክብትንም ብዛት ይቈጥራል፣ ሁሉንም በየስማቸው ይጠራቸዋል። ጌታችን ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበብም ቁጥር የለውም። እግዚአብሔር ሕያዋንን ያነሳል፣ ኃጢአተኞችን እስከ ምድርም ድረስ ያዋርዳቸዋል። ለእግዚአብሔር በምስጋና ዘምሩ፣ ለአምላካችንም በመሰንቆ ዘምሩ። ሰማይን በደመና ይሸፍናል፣ በምድርም ዝናብን ያዘጋጃል። ሳርን በተራራዎች ላይ ያበቅላል፣ ለምለሙንም ለሰው ልጆች ጥብቅ ለሚጠሩትም ለቀራዎችም ጫጩቶች ለእንስሶችም ምግባቸውን ይሰጣል። የፈረስን ኃይል አይወድም፣ በሰውም ጭን አይደስትም። እግዚአብሔር በሚፈሩት በምሕረቱ በሚታመኑት ይደሰታል። አሜን። መዝሙረ ዳዊት 147 ኢየሩሳሌም ሆይ እግዚአብሔርን አመስግኚ፣ ጽዮን ሆይ ለአምላክሽ እልል በይ። የደጆችሽን መወርወሪያ አጽንቶአልና ልጆችንም በውስጥሽ ባርኳልና። በወሰነሽም ሰላምን አደረገ፣ የስንዴንም ሰብል አጠገበሽ። ነገሩን ወደ ምድር ይሰዳል፣ ቃሉንም እጅግ ፈጥኖ ይጠራል። አመዳይን እንደ ባዘቶ ይሰጣል፣ ጉመንም እንደ አመድ ይበትናል። በረዶን እንደ ፍርፍር ያወርዳል፣ በበረዶ ፊትም ይመግባል። ቃሉን ልኮ ያቀልጠዋል፣ ነፋሱንም ያነፍሳል፣ ውሃዎችንም ያፈሳል። ቃሉን ለያዕቆብ ሥርዓቱንም ፍርዱን ለእስራኤል ይናገራል። ሌሎችም አሕዛብ ሁሉ እንዲህ አላደረጉም፣ ፍርዱም አልጠገበላቸውም። ሃሌሉያ። መዝሙረ ዳዊት 148 የሐጌና የዘካርያስ መዝሙር። ሃሌሉያ። እግዚአብሔር ከሰማይ አመስግኑ፣ ባሪያምም አመስግኑት። መላእክቱ ሁሉ አመስግኑት፣ ሰራዊት ሁሉ አመስግኑት። ፀሐይና ጨረቃ አመስግኑት፣ ከዋክብትና ብርሃን ሁሉ አመስግኑት። ሰማይ ሰማያት አመስግኑት፣ የሰማይ በላይም ውሃ እርሱ ብሏልና ሁኑም፣ እርሱም አዟልና ተፈጠሩም። የእግዚአብሔር ስም ያመስግኑት፣ ለዘላለም ዓለም አቆማቸው። ትእዛዝን ሰጠ አያልፍም። እባቦች ጥልቆች ሁሉ እግዚአብሔር ከምድር አመሰገኑ። እሳትና በረዶ አመዳይና ውርጭ ቃሉን የሚያደርግ በአውሎ ነፋስ ተራራዎች ኮረብታዎች ሁሉ የሚያፍሩ ዛፍም ዘገባ ሁሉ አራዊት እንስሶች ሁሉ ተንቀሳቃሽ የሚበሩ ወፎችም የምድር ነገሥታት አሕዛብ ሁሉ አለቆችም የምድርን ፈራጆች ሁሉ ጎልማሶች፣ ቆነጃጆች፣ ሽማግሌዎች ልጆች የእግዚአብሔር ስም ያመሰግኑ። ስሙ ብቻውን ከፍ ከፍ ብሏልና ምስጋናውን በሰማይ በምድር ላይ ነው። የሕዝቡን ቀንድ ከፍ ከፍ ያደርጋል። የቅዱሳንም ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆች ሕዝብ ከፍ ከፍ ያደርጋል። ሃሌሉያ አሜን። መዝሙረ ዳዊት 149 ሃሌሉያ። ለእግዚአብሔር አዲሱን ቅኔ እቀኛለሁ፣ ምስጋናው በቅዱሳን ጉባኤ ነው። እስራኤል በፈጣሪው ደስ ይበለው፣ የጽዮን ልጆች በነገሥታት ሐሴት ያድርጉ። ስሙንም በዙፋኑ ያመስግኑ፣ በከበሮና በመሰንቆ ይዘምራሉ። እግዚአብሔር በሕዝቡ ተደስቷልና ሕያዋንን በማዳኑ ከፍ ከፍ ያደርጋልና። ቅዱሳን በክብሩ ይማከራሉ፣ በምንጣፈጣቸውም ላይ ሐሴትን ያደርጋሉ። የእግዚአብሔር ምስጋና በጉሮሯቸው ነው። ሁሉ አፍ ያለው በእጃቸው ነው። በአሕዛብ ላይ በቀልን በሰዎችም መካከል ቅጣትን ያደርጉ ዘንድ ነገሥታታቸው በሰንሰለት አለቆቻቸውን በእግር ብረት ያስሩ ዘንድ
የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህች ክብር ናት። ሃሌሉያ አሜን። መዝሙረ ዳዊት 150 ሃሌሉያ። እግዚአብሔር በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በችሎታ አመስግኑት፣ በቃላቱም ብዛት አመስግኑት። በመለከት ድምፅ አመስግኑት፣ በበገናዎች በመሰንቆ አመስግኑት፣ በከበሮና በዙፋን አመስግኑት፣ በአውታርና በእንቢልታ አመስግኑት። ድምፁ መልካም በሆነ ጽናጽል አመስግኑት፣ እልልታም ባለው ጽናጽል አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። አሜን አሜን። አስጀምሮ ላስጨረሰን ለቅዱስ እግዚአብሔር ክብርና ምስጋና ይገባዋል። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ